የመምህራን ደሞዝ ከአንዳንድ ክልል ጋር ተያይዞ የተነሳው የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ነገር ኢትዮጵያ ውስጥ ካሉ ኢትዮጵያን ኢትዮጵያ ካደረጉ ወሳኝ ወሳኝ ሶስቶች መካከል ሶስቱን ብቻ ብጠቅስ አርሶ አደር፣ ወታደርና መምህር። አርሶ አደር አሁን በሚደረጉ ለውጦች ማዳበሪያም እየደጎምን ኩታ ገጠመም እያል ፓምፕም እያቀረብን ኑሮ ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለ። ወታደርና መምህር ግን ለኢትዮጵያ ደማቸውን ከመስጠት ውጪ እስካሁን ባለው ሁኔታ ከኢትዮጵያ ነገ በልጆቻችን እናየዋለን ከሚል ተስፋ ውጪ በቂ ነገር አግኝተው አያውቁም። ከማንም በላይ ሕይወታቸውን፣ እውቀታቸውን፣ ጊዜያቸውን የሚገብሩ የስራ መስኮች ሆነው ሲያበቁ በቂ ክፍያ የማያገኙ ናቸው። ያልተከፈለው አይደለም ሁሉም። ይሄ መምህራንና ወታደሮች ምሰሶ ሆነው ተርበው ባያስተምሩ ኖሮ እንደ ሀገርስ መቀጠል እንችል ነበር ወይ የሚል ጥያቄ ያስነሳል። በዚሁ አጋጣሚ የተከበረው ምክር ቤት ከከፍተኛ ይቅርታ ጋር ለኢትዮጵያ መምህራንና ወታደሮች ክብር እንዲሰጥልኝ በታላቅ ትህትና እጠይቃለሁ።